እሺ፣ ይቅርታ ተቋረጠ። የመጀመሪያውን ክፍል እና ከፓርት ዋን ላይ መስማት ትችላላችሁ። ይህ የእርስዎ የሚተንፍሱ ፕሮግራም ነው። ለጋብቻ ከመወሰናችሁ በፊት ማወቅ ያለባችሁ 12 ቁም ነገሮች የትኞቹ ናቸው የሚለውን ነው እያየን የመጣ ነው እና አሁን እነሱን ከልሼ ስለተቆራረጠ ከልሼ ወደ ቀጣዮቹ ፕሮግራም እሄዳለሁ ማለት ነው። ባትሪ እንደፈራሁት ባትሪ ተቋርጦ ነው እንደዚህ የሆነው። ይሄ የመጀመሪያ ነገር ነው። እንደዚህ አይገጥመኝም ነበር። ሶሪ፣ ይቅርታ ጠይቃለሁን። እሺ፣ ለጋብቻ ከመወሰናችሁ በፊት ማወቅ ያለባችሁ 12 ቁም ነገሮች የትኞቹ ናቸው? አንደኛ፣ አታላይ እድሜ አያታላችሁ። እድሜ ይሄዳል ይመጣል። መጀመሪያዎቹ አካባቢ እድሜ በጣም ትንሽ ነው። ከ18 ዓመት በታች ወይም ከ20 ዓመት በታች ወደ ትዳር እንዳትገቡ መክራችኋለሁ። እንደገና ደግሞ ከ20 ዓመት በላይ ደግሞ ይደረሳል እያላችሁ ደግሞ ብዙ አትቆዩ። ለምን? ብዙ ጊዜ እድሜ ቆሞ አይጠብቀንምና በጊዜው የሚሆነውን ነገር እያደረጉ በጊዜው ማግባት ጥሩ ነው። ሁለተኛው ጋብቻ የሚያስከፍለውን ዋጋ ቀድሞ በመረዳት ወደ ጋብቻ ግቡ። ሶስተኛው ውድመትን የሚቋቋም ውበት ይማርካችሁ። ለውስጣዊ ውበት እንጂ ለውጫዊ ውበት ቅድሚያ አትስጡ። አራተኛ በራሳችሁ መመዘኛ ራሳችሁን መዝኑ። እናንተ በመመዘኛችሁ ከወደቃችሁ ሌላ ሰውም አያልፍም። ስለዚህ መመዘኛው ጤናማ መመዘኛ ይሆን። አምስተኛ የወላጆቻችሁን ሚና መና አታድርጉ ብያለሁ። የወላጆቻችሁን ሚና መና አታድርጉ። ወላጆቻችሁ ይመርቋችሁ፣ ወደ ትዳር ግቡ በዚያ መሰረት። ስድስተኛ እየጨረሳችሁ እንጂ እያጨረሳችሁ አትሂዱ። አራት ሴቶች እጮኛሉኝ እያልክ መሄድ ጤናማ አይደለም። እነሱ እርስ በርሳቸው ከተዋወቁ እጮኛ አንተ እጮኛቸው እንደሆንክ እነሱ መገዳደላቸው ነው። ወይም ደግሞ አራት ወንዶችን እጮኛ ይዘሽ አራቱም የኔ ናቸው እያልሽ አትሂጂ፣ እየጨረሽ ሂጂ፣ አያስፈልግም። በኋላ ወንዶቹ እርስ በርሳቸው ካወቁ እርስ በርሳቸው ሊገዳደሉ ይችላሉ። ስለዚህ እየጨረሳችሁ እንጂ እያጫረሳችሁ አትሂዱ። ሰባተኛ ያደጋችሁበትን ባህል እወቁ ከማግባታችሁ በፊት ብለናል። ስምንተኛ ያልተሳኩ ሙከራዎችን እንደ መከራ አትቁጠሩ። ብሬክ አድርጋችሁ ከሆነ ከዛኛው ወንድ ጋር ነው ብሬክ የሆነው፣ ሌላ ወንድ ፈልጊ ጸልይና፣ ከዛ ሴት ጋር ነው ብሬክ የሆነው፣ ሴት ሁሉ አንድ አይደለም፣ ሌላ ሴት ፈልግ የሚለውን አይተናል። ዘጠነኛ በጋራ ሳይሆን በግል ወስኑ። ወደ ትዳር ስትገቡ በማህበር አትወስኑ፣ በፓርላማ አታስወስኑ። በኋላ የማይሆን ሆኖ ቢገኝ እከሌ ነው እንዲህ ያደረገኝ እነከሌት ናቸው ከማለት ያድናችኋል የሚለውን ተነጋግረናል። ዘጠነኛ አንድ ቤተክርስቲያን ቋሚ አባል ሁኑ። ያን ጊዜ ባለቤታችሁ ማን እንደው ይታወቃል፣ እውነተኞች መሆናችሁ ይታወቃል ብለናል። አስረኛ 11ኛ በግልጽነት ተወያዩ። ግልጽነት በትዳርም ውስጥ በጣም አስፈላጊ ነው። በግልጽነት መወያየት ያስፈልጋል። መደባበቅ አያስፈልግም። አሁን ይሄ ዛሬ የቀረበው ኬዝ አንተ ወንድ አይደለህም ብላ ጥላው ነው ሌላ ፈረንጅ ያገባችው። ወንድ አይደለህም ማለት ምን ማለት ነው? ይሄንን በግልጽነት መነጋገር ያስፈልጋል። 12ኛ ስሜትን አለመስማት፣ እሱ ላይ ነው መጀመሪያ ላይ ቆም ነው ማለት ነው። እና 12ኛው ስሜት ምን ይላል? በቃ አትወልጅም እያረጀሽ ነው ቶሎ አግቢ ብሎ የማይሆን ትዳር ውስጥ ይከታል ስሜት። እንደገና ደግሞ ወይ ያመልጥሻል፣ ይሄ ወንድም ያመልጥሻል፣ ስለዚህ ቶሎ አግቢው፣ ገና ሳይረጋገጥ ቸኩሎ ወደ ትዳር መግባት። ወይ ታመልጥሃለች፣ ይችን ቆንጆ ስለሆነች ብዙ ሰው እያያት ነው፣ አይን እያረፈባት ነው፣ ስለዚህ ቶሎ አግባት ብሎ ሳይረጋገጥ ወደ ትዳር መግባት አያስፈልግም። የሚሻለው ምንድን ነው? ስሜትን አለመስማት። ስሜት ይለዋወጣል፣ ፍቅርና እውነት ግን ይቀጥላል። ስለዚህ እግዚአብሔርና የእግዚአብሔር መንፈስ መስማት ነው እንጂ ይህ አያስፈልግም የሚለውን አይተናል። ኦኬ፣ አሁን ወደ መጨረሻው እየመጣን ነው እና የመጨረሻው
ሁለት ነገሮች ናቸው። አንደኛው የሽልማት ጥያቄ ነው። ሌላው የልብ ሰቃይ ጥያቄ ነው። አሁን ልብ ሰቃዩን ጥያቄ ለመልስ ነው። እህቴሃና ቀድም ገብታ አንብባልናለች ጥያቄው ምን እንደሆነ እንደገና እየለጠፈች ነው። አሁን ልትለጥፍላችሁ ትችላለች። የሽልማት ጥያቄውን ደግሞ ወንድዬ ይለጥፍላችኋል እና መልሱን እንግዲህ ተገኝቶ ከሆነ ወንዴ ይነግረኛል። ካልተገኘም መልሱን የግድ ዛሬ ሰጣለሁኝ። አሁን መጀመሪያ የልብ ሰቃይ ጥያቄ፣ በየሳምንቱ ልብ ሰቃይ ጥያቄ መጨረሻ ላይ ይቀርባል፣ መጀመሪያ ላይ ይቀርባል፣ መልሱ መጨረሻ ይሰጣል። እና ጥያቄው እንደዚህ ነው። ልብ ሰቃይ ነው ይሄ። ለእናንተ ነው ልብ ሰቃይ እንጂ ለእናንተ ነው ልብ ሰቃይ እንጂ ለእነሱ ግን አሰቃይ ጥያቄ ነው፣ ለባለቤቶቹ፣ ለጥያቄው ባለቤቶች ማለት ነው። እና ጥያቄው እንደዚህ የሚል ነው። ከተጋባን አንድ ዓመታችን ነው። ሚስቴ የተገረዘች ሴት ስለሆነች አትረካም። ከዚህ የተነሳ ሁሌ ከወሲብ በኋላ ታኮርፈኛለች። በዚህ ከቀጠልን እንዳንፋታ እፈራለሁና ምን ትመክሩኛላችሁ? ይለ መቼም መጠየቅህ በጣም ጥሩ ነው። እንደሱ አኩርፈ ዝም አለ ማለት ጥሩ ነው። ማኩረፍ ጥሩ አይደለም። በትዳር ውስጥ መነጋገር ነው። ቀደም እንዳልኩት በግልጽነት መነጋገር። ለዚህ አምስት መልስ ነው ያለኝ። ለዚህ አንድ ጥያቄ አምስት መልስ አዘጋጅቻለሁ። አንደኛው ስለ መገረዝ ትንሽ ቃሉ ምን እንደሚል መናገር እፈልጋለሁ። የእግዚአብሔር ቃል በዘፍጥረት 17:10 ላይ ወንድ ሁሉ ይገረዝ ይላል። እና መገረዝ ያለበት ወንድ ልጅ ነው እንጂ ሴት ልጅ አይደለም። ስለዚህ በአሁን ጊዜ አሁን ድረስ በሀገራችን በገጠር ውስጥ ሴት ልጆችን የሚገርዙ ይኖራሉ። ይህንን ቪዲዮ እነሱ የመስማት እድል የሚኖራቸው አይመስለኝም። በተለይ ገራዦቹ ይህን ቴክኖሎጂ የሚሰሙኝ አይመስለኝም፣ ግን ልጆቻቸው ትሰሙኝ ይሆናል። ባካቸው አድርሱልኝ ለገራዦቹ፣ 5 ብር ተቀብለው ለሚገርዙ፣ 10 ብር ተቀብለው ለሚገርዙ፣ በአንድ እፍኝ ቡና ለሚገርዙ ሴቶች ባካችሁ ንገሩልኝ። መጽሐፍ ቅዱስ አይፈቅድም። ወንድ እንዲገረዝ ነው የሚፈቅደው እንጂ ሴት እንድትገረዝ አይፈቅድም። እና ከዚህ በኋላ ያልተገረዙ ሴቶች እንዲኖሩ ይሄንን ንገሩልኝ ልጆቻቸው፣ ይሄን የምትሰሙ። ሁለተኛ ወንድ ልጅ ነው የሚገረዘው። ዘፍጥረት 21:4 ላይ እዚያው ላይ ነው አብርሃም ይስሐቅን በስምንተኛው ቀን ገረዘው ይላል። እና ሁለቱም ወንድ እንደሚገረዝ ነው የሚያሳየው እና ሴት አይገረዝም። ስለዚህ መጽሐፍ ቅዱስ የሴት ልጅ ግርዘትን አይፈቅድም ማለት ነው። 4 ነጥብ። እኛ ግን ይገርማል፣ ባህል አስሮ ሲስብ ከሰይጣን ይብሳል፣ አስሮ ሲጎትት ከሰይጣን ይብሳል ይባላል። እዚህ አሜሪካን ሀገር አንድ ሰው ልጁን ሊገርዝ ሲገርዝ ተይዞ በፖሊስ ተይዞ ታስሯል። አሜሪካን ሀገር ሆኖ አገርን የቀየረው እንጂ አእምሮ አልቀየረም ሰውየው። ባህል አስሮ ሲጎትት ከሰይጣን ይብሳል ይባላል። አሜሪካን ሀገር እየኖረ ሴት ልጁ ሊገርዝ ሲል አቢውዝድ ነው። ይሄ ልክ አይደለም። እኛ ሀገር ለሚገርዙ ሴቶች የሚቀጣ ሕግ ቢኖር ደስ ይለኛል። ከሌለ ይኸው አሁን ተናግሬ ያለሁኝ ሀሳቤን ገልጬ ያለሁኝ፣ ባካችሁ የሴት ልጅን ሕግ ሴት ልጅን የሚገርዝ ሕግ እንዲወጣ ማለት ነው። የሚያስገርዝም ደግሞ የሚገርዝም አይ ቲንክ እንደዚህ አይነት ቅጣት ያለ ይመስለኛል። ካልተሳሳትኩ ልትረዱ ትችላላችሁ። ማስገረጃ 100 ብር ሆኗል ይሉኛል። እኔ ማስገረጃውን አይደለም፣ እንደውም እሱ ማደግም የለበትም። እኔ ቅጣቱ ነው። ይህቺ 100 ብር ተከፍሏት የምትገርዝ ሴትዮ ከተያዘች ስንት ነው የምትቀጣው? እድሜ ልክ ነው የምትታሰረው ወይስ አንድ 20,000 30,000 ትከፍላለች? አንድ 3-2 ዓመት ትታሰራለች? እንዴት ነው? ቅጣት መኖር አለበት። ምክንያቱም እግዚአብሔር የፈጠረውን ነገር አቢውዝድ ማድረግ ኃጢአት ነው። የሰው ልጅ ክቡር ነው። ስለዚህ ይሄንን ንገሩልኝ እና የመጀመሪያው አንደኛው ስለ መገረዝ መጽሐፍ ቅዱስ አይፈቅድም። የሴት ልጅን መገረዝ አይፈቅድም። የወንድ ልጅን ነው መገረዝ የሚፈቅደው። ካልተገረዘ ለጤንነቱም ጥሩ አይደለም። ሁለተኛው
ሁለተኛው አሁን ወደ አንተ ጥያቄ ልመጣ ነው። ይሄ የልብ ሰቃይ ጥያቄ ልብ ሰቃይና አሰቃይ ጥያቄ ለሆነ ማለት ነው። ሁለተኛው መልሴ ሚስቴ ተገርዛለች ብለህ ብዙ አትጨነቅ። የወሲብ ቀዳሚ ጉዳይ አእምሮአዊ መሆኑን ተረዳ። ወሲብ የሚጀምረው ከአእምሮ ነው። ከአእምሮ ነው የሚጀምረው። ስለዚህ እንደዚህ ልበልህ ለአንተ የምጽፉም ጻፉልኝ፣ የሴት ልጅ ግርዛት የስሜት ግንዛት አይደለም ብላችሁ ጻፉልኝ። አንተም ይሄን ጻፍ በደንብ፣ ምክንያቱም እዚህ መስመር ውስጥ ገብተን እንደምትሰማኝ ነግረኸኛል። ስለዚህ ይህንን ልብ ሰቃይ ጥያቄህን ስማ። ከዚህ በኋላ የሴት ልጅ ግርዛት የስሜት ግንዛት አይደለም የሚለውን ጻፉልኝ። ይህን ጮማ አማርኛ የስሜት ግንዛት አይደለም፣ መገነዝ አይደለም፣ መገረዝ መገነዝ አይደለም፣ አይደለም፣ አይደለም። እስቲል ሴቲቱ ስሜት አላት። እስቲል ከባሏ ጋር ጥሩ የግብረ ስጋ ግንኙነት መፈጸም ትችላለች። ግን ባልዮ ይሄንን መረዳት አለበት። መጀመሪያ ሴትዮዋም ይሄንን መረዳት አለባት። አይኔ የተገረዝኩ ሴት ስለሆነች ስለሆንኩኝ የማረካው ስለተገረዝኩ ነው ብላ ቁጭ ማለት የለባትም። ስራ መስራት አለባት። አእምሮዋን መጀመሪያ መንገር አለባት። ኖ ቢሆንም ከሀገሬ መጥፎ ባህል የተነሳ ብገረዝም ባሌን ማስደሰት አለብኝ፣ እኔም መደሰት አለብኝ ብላ መነሳት አለባት። ስለዚህም በዚህ ጉዳይ ላይ መጽሐፎችን ማንበብ፣ አማካሪ ጋር ሄዶ ምክር መቀበል። ይኸው እኔ እናንተ ነኝ አለሁኝ፣ ምክር ሰጣችኋለሁ በዚህ ዙሪያ ላይ። ስለዚህ ይህን ጻፉልኝ። ጽፈዋል፣ ጥሩ ነው። ታንኪዩ። የሴት ልጅ ግርዛት የስሜት ግንዛት አይደለም። ጌታ ይባርክ። ሽታዬ ቶም፣ ጌታ ይባርካችሁ። ስለዚህ ሚስቴ ተገርዛለች እና ስለዚህ በግብረ ስጋ ግንኙነት አትረካም ብለህ እጅን አጣጥፈ ቁጭ አትበል። እንዲህ አይነት ችግር ያለባችሁ ሰዎች ብትኖሩ በኢንቦክስ ጻፉልኝ፣ በኢንቦክስ አግኙኝ፣ ደውሉልኝ በኢንቦክስ። ስለዚህ እኔ ምክር ሰጣችኋለሁ። የወንድ ግርዛትና የሚስት ግርዛት የሴት ግርዛት የሚያመጣውን ችግር የወንድ አለመገረዝ የሚያመጣው ችግር፣ የሴት መገረዝ የሚያመጣው ችግር ምን እንደሆነ ትምህርት እሰጣለሁ። ግን ለሴቶች መናገር የምፈልገው ባሌም ቢሆን አንደኛ እኔም ስለተገረዝኩ ችግር አለ ብለሽ ዝም አትበይ። ሁለተኛ ባሌ አልተገረዘም ብለሽ ያልተገረዘ ባል ካለሽ ደግሞ ችግር አለ ብለሽ ደግሞ ዝም አትበይ። አእምሮን ማሳመን ነው። ባል ጤንነቱን እንዲጠብቅ ብቻ ከጤንነት አንጻት እንጂ በግብረ ስጋ ግንኙነት ባይገረዝም ችግር የለው። ሶስተኛ የዚህ ችግር ዋና ፈቺ ባሎች ናችሁ። ስለዚህ በዚህ ችግር ምክንያት ሚስትን ከምትፈታ ችግሩን ፍታ። እኔ ለአንተ የምጠይቀው ችግሩ እንደውም ዋና ችግሩ አንተ ጋ ነው ያለው። ሚስቴ አልተገረዘችም። አየህ ያልከው ምንድን ነው? አትረካም ነው ያልከው። ምንድን ነው? ታኮርፈኛለች ነው ያልከው። እንደው እግዚአብሔር አስበው ነው በማኩረፍ የተወች እንጂ ጥይት ቢኖራ ሽጉጥ ቢኖራ ኖሮ ገላ ነበረ። እንኳን ማኩረፍ ተኩስ አለመግደሏ ጥሩ ሚስት ስለሆነች ነው። አየህ እሷ ታኮርፋለች፣ አንተ ታንኮራፋለህ። አለቀ። ችግር ላይ ናችሁ ያላችሁት እናንተ። ይሄ ቤት በቅርቡ ነው የሚፈርሰው። ችግር ካልደረ ማነው መፍትሄ ካላገኘ ይሄ ትዳር በቅርቡ ይፈርሳል። ከግብረ ስጋ ግንኙነት በኋላ ሴትየዋ ታኮርፋለች፣ ወንድዮ ያንኮርፋል። እሱ የራሱን ጉዳይ ጨርሷል፣ ረክቷል፣ ያንኮርፋል። እሷ ግን አኩርፋ ጣራ እያየች ኮርኒስ እየቆጠረች እየተናደደች ነው ያለችው። ስለዚህ ችግር አለ እናንተ ቤት ማለት ነው። እሷ ታኮርፋለች፣ አንተ ታንኮርፋለህ። ስለዚህ ችግሩን ለመፍታት አንተ መጣር አለብህ። መጽሐፍ አንብብ፣ ከእኔ ጋር ተገናኝ፣ ከአገልጋዮች ጋር ተገናኝ፣ ምክር ተመካከሩ። ይሄ ዋና ነገር ነው። አራተኛ መልስ፣ ይሄ ለልብ ሰቃይ መልስ፣ ልብ ሰቃይ ጥያቄ ነው የዛሬው ልብ ሰቃይ ጥያቄ። አራተኛ በጋራ ውይይት ወደ መፍትሄ መምጣት ያስፈልጋል። አይ ነው እንዲህ አይነት ነገር ታቡ ነው፣ ታቡ ነው። አየ እኔ የጋብቻ አስተማሪ ስለሆንኩ
እውነትን በፍቅር መናገር ስላለብኝ እኔ ካልተናገርኩ ደግሞ እሷ ያኮራፈች አንተ ያንኮራፋችሁ ከትንሽ ጊዜ በኋላ ለተፋቱ ስለሆነ ይሄ ትዳር እንዳይፋታ መፍትሄ ይሄ ነው መናገር አለብኝ እኔ ታቡ እንደሆነ አቃለሁ ግን እስከመቼ ነው ማነጋገረው አሁን የመናገር ነፃነት በመድራችን ላይ በስቷል አግንተናል ስለዚህ መናገር አለብን ይሄ ነፃነት ኖራ አንኖራ አይደለም ይሄ ትዳር ነው ይሄ እውነት ነው እውነት ውሸት ነው ውሸት ማለት ያስፈልጋል ስለዚህ ተነጋገሩ አትረካም ነው ያልከው አየ እሷ ነች ማትረካው አንተ ግን ትረካለህ ዝም ብለህ ታንኳራፋለህ ችግር አለ የእሷ አለመርካት አንተን ሊያውክ ይገባል ምንድነው የኔ ቆንጆ ብለህ ልጠይቃት ይገባል ምን ብናረግ ይሻላል እንዴት ብንሆን ይሻላል ብለህ መመካከር አለባችሁ መወያየት አለባችሁ ለምን ትፈራለህ ለምን ታፍሪያለሽ ለምን ትፈሪያለሽ ባህልሽ ነው አካልሽ ነው ስለዚህ ተነጋገሩ ተወያዩ ስለዚህ አትረካም ብለህ ብቻ ዝም አትበል ለምንድን ነው ይሄ የሆነው የሚለውን ተነጋገሩ አምስተኛ በዚህ አይነት ችግር ውስጥ ያላችሁ ደውሉልኝ ለምን ለተገረዘች ሚስት ላለችው ባል የሚመከር 17 ነጥብ እኔ ጋር ተቀምጧል አለ እኔ ጋር ማስተዋሻዬ ውስጥ 17 ነጥቦች አሉ እነግርሃለሁ ደውልልኝ አሁን እኔ ዝም ብሎ ለማይመለከተው ሁሉ በዚህ ላይ መናገር አልፈልግም 17 ነጥቦች አንዳንዶቹ በሚዲያ የሚነገሩ አይደሉም ግልጽ የሆኑ ትምህርቶች ስለሆኑ ለዛ ለችግሩ ቪክቲም ለሆነው ሰው ቪክቲም ለሆነው ትዳር የሚነገሩ ናቸው ስለዚህ ሚስቴ ተገርዛለች በዚህ የተነሳ ችግር ላይ ነው ያለሁት ዝም ብዬ ነው የምኖረው እንደው ክርስቲያን ስለሆንክ ትዳር እንዳይፈርስ እግዚአብሔር ፍቺን ስለሚጠላ እንጂ በግብረ ስጋ ግንኙነት አንረካም የምትሉ ባሎች ብትኖሩ አግኙኝ ደውሉልኝ አንተ ምን ማረግ እንዳለብህ 17 ነጥቦች ላንተ አስተምራለሁ ሚስትም ደግሞ ባሌ አልተገረዘም እኔም ተገርዣለሁ እሱም አልተገረዘም የሁለታችን ድምር ችግርስ አምጥቷል ምትሉ ሴቶችም ደውሉልኝ ለእናንተም ደግሞ እንደዚሁ 10 ነጥቦች እኔ ጋር አሉ ለተገረዘች ሚስት የሚመከሩ 10 ነጥቦች ባሏ ላልተገረዘ ሚስት የሚመከሩ 10 ነጥቦች ሚስቱ ለተገረዘች ባል የሚመከሩ 17 ነጥቦች እኔ ጋር አሉ ስለዚህም ደውሉልኝ በኢንቦክስ እንገናኝ ምክንያቱም ባጭር እድሜያችሁ በትዳራችሁ ደስ ብሏችሁ እግዚአብሔርን አስደስታችሁ በኑሯችሁ ልጆቻችሁን በሰላም አሳድጋችሁ እንድትኖሩ ነው እግዚአብሔር የሚፈልገው እኔም የምፈልገው ስለዚህ መነጋገር ባለባችሁ ነገር በግልጽ ተነጋገሩ ተወያዩ ይሄ ነው እንግዲህ የዛሬው ልብ ሰቃይ ጥያቄ የመጨረሻው ደግሞ የጊዜው የሽልማት ጥያቄ ነው የሽልማት ጥያቄ አሁን ላቀርብ ነው መልሱን 17 መርፌ አላልኩም እኔ 17 ነጥቦች ነው ያልኩትና 17 መርፌ ሐኪም ቤት ሊኖር ይችላል ይሆናል እኔ ጋር ግን ምክሮች ናቸው ሚስቱ ለተገረዘች ባል የሚጠቅሙ ምክሮች 17 ምክሮች እኔ ጋር አሉ ምክሮች ናቸው መርፌ አይደለም እሺ ኢንቦክስ ብያለሁ ስልክ ቁጥሬን አልሰጥም ለሁሉ በጣም ስለምቸገር ግን ኢንቦክስ Facebook inbox message us ገብታችሁ በvoice ስታስቀምጡ ፓስተር እኔ ነኝ ይሄ ያልከው አንዱ victim እኔ ነኝ ችግር ያለብኝ እኔ ነኝ ስለዚህም እባክ ደውልልኝ ብትሉ immediately ነው የምደውለው እኔ በቃ ይሄው ነው ስራ እናንተ ማገልገል ስለዚህ ደውላል ምክር ሰጣችኋል መጽሐፍ ቅዱሳዊ የሆነው እንደገና በዚህ ዓለም ላይ ስንኖር በዚህ ዓለም የሆነው ያለውን ምክር መከራችኋል ፍቱን ነው በዚህ አልፈው ብዙዎች በደስታ ኑሮ ይኖራሉና ፍቱን መዳኒት ነው እኔ ለችግሩ መነሻ ብቻ አይደለም ማርከሻ መሰጣለሁና ማርከሻውን የዚህ ችግር ማርከሻ ሰጣችኋል ደውሉልኝ ስልክ ቁጥሬ እዛው ስታገኛላችሁ እሺ የዛሬው የሽልማት ጥያቄ ማንንም እንዳልመለሰ ነው የሰማሁት የመለሰ የለም አና ሰዓታችንም ስለሄደ እዚሁ ላይ ነው መንጨርሰው ከዛ በፊት ግን የመልሱን መልሳለሁ ጌታይ ባርካችሁ ያመሰገናችሁኝ ያላችሁ ታንክ ዩ ጌታይ ባርካችሁ ሁላችሁን ወዳችኋለሁ ስለምወዳችሁ ነው ማገለግላችሁ ጊዜን ሰውቼ ማለት ነው ሁላችሁን ወዳችኋለሁ ሁላችሁንም ከልቤ ነው ደሞ ስሙ የተባረከ ይሁን
ከሁሉ በላይ ደግሞ እድሜ የሰጠኝ አምላክ ስሙ የተባረከ ይሁን። ጥበብ የሰጠኝ አምላክ ስሙ የተባረከ ይሁን። ስለዚህ ደስ ይያለኝ ነው ማገለግላችሁ። ደውሉልኝ። ይሄ የካውንስሊንግ ቢሮ የኔ ቢሮ ገንዘብ የሚያመጣ አይደለም። ሰው ችግር ይዞበት የሚመጣ ነው ችግር። እኔ ደግሞ ያን ችግር ሲመጣ ትስ ይለኛል። ለምን? ያን ችግር መፍትሄ ለመስጠት እግዚአብሔር ስለረዳኝ ማለት ነው። ስለዚህ ምንም ችግር የለም። በነፃ ነው ቻርጅ ማረጋችሁ ነገር የለም። በነፃ ነው ማማከራችሁ። እኔንም ይከፍለኝ እግዚአብሔር ነው። ስሙ የተባረከ ነው። ስለዚህ ደውሉ። ምንም ችግር የለም። ኢንቦክስ በዋትስአፕ ገብታችሁ በተለያዩ ነገሮች አግኙኝ። ረቂቅን አግኙ፣ ወንድዬን አግኙ። ከካናዳ ወንዶሰን አለ፣ እዚህ አሜሪካ ረቂቅ አለች። ከአውሮፓ ደግሞ ያቬሎና ሃና አሉ ከጀርመን። እነዚህ ከኔ ጋር የሚያገለግሉ አምባሳደሮች አድርጌ ሾምኳቸው ናቸው። እና መብቴ ነው በአገልግሎቴ ውስጥ አምባሳደር አድርጎ መሾም፣ እና የተባረኩ ናቸው። ሌሎች አምባሳደር ሆነ እናገለግላለን የምትሉ ለምሳሌ ከአፍሪካ እፈልጋለሁ፣ እዚህ ጋር ይታዩኛል እንደነ አቤል አይነት ወዳጆቼ፣ እና አብራችሁ ብታገለግሉ ደስ ይለኛል። የሚያስፈልገው ክራይቴሪያ ሁለት ነው። አንደኛው ጤናማ መንፈሳዊ ህይወት እና ጤናማ ትዳር፣ ሁለተኛ ዋይፋይ። እነዚህ ሁለቱ ናቸው የሚያስፈልጉት። ሌላ ምንም የሚያስፈልግ ነገር የለም። ክራይቴሪያው ሁለት ነው። ጤናማ መንፈሳዊ ህይወት እና ጤናማ ትዳር፣ አግብታችሁ ከሆነ ካላገባችሁ፣ በቅድስና ያሉ ወጣቶች። ሁለተኛው ደግሞ ዋይፋይ ያለው ኮምፒውተር እንደዚህ መጠቀም የሚችል በስልኩም ቢሆን እና እነዚህ ካሉ ባካችሁ አምባሳደር አድርጌ ሾማለሁኝ እና አብራችሁኝ አገልግሉ። ለምሳሌ እኔ ጋር ድረስ ከሚደውሉ አፍሪካ ያሉት እናንተን አግኝተው ጥያቄውን በእናንተ በኩል ማግኘት ይቻላል እንደማለት ነው። እንዲሁም ደግሞ ከአውስትራሊያ ፈልጋለሁ፣ እንዲሁም ከደቡብ አሜሪካ ፈልጋለሁ። ከደቡብ አሜሪካ የለም። እንዲሁም ከሚድልስት እስካሁን የለም። ከሚድልስት ደግሞ አብሮኝ ማገልገል የሚፈልግ ሰው እኔ ያለሁኝ ብትሉኝ ደስ ይለኛል። ጌታ ይባርካችሁ። እሺ፣ ወደ ሽልማቱ ጥያቄ ሄዳለሁኝ። መስበር ላይ በጣም ማከብራቸው ወዳቸው ብዙ ሰዎች አሉ። የሁላችሁን ስም መጥራት በጣም ስለሚከብደኝ ነው። ጌታ ይባርካችሁ። እቴ አበርካ፣ አበባ መርጋ፣ ፕሮፌሰር ሰለሞን በጣም ነው የምወዳችሁ። ጌታ ይባርካችሁ። ስላየኋችሁ ደስ ብሎኛል። ተባረኩልኝ። ሌሎችም እንደዚሁ ጌታ ይባርካችሁ። እግዚአብሔር ያክብራችሁ። ይህን ፕሮግራም ሼር አድርጉ፣ ተከታተሉ። ለሌሎችም ሰዎች እንዲጠቀሙ ሼር አድርጉ። ዩቲዩብ ውስጥ ገብታችሁ ደሞዝ አበበ የሚለውን ጽፋችሁ ሰብስክራይብ አድርጉ። ጌታ ይባርካችሁ። እሺ፣ የሽልማት ጥያቄ ሰምና ወርቁን ለዩ የሚል ነው እና ብዙ ሰው እዚህ ውጭ ሀገር መጥቶ እንኳን ሰምና ወርቅ ሊለይ ራሱ ኑሮ ሰምና ወርቅ ሆኖበታል፣ አማርኛውም ጠፍቶታል። እና ላነቃችሁ እና ያን እንድታውቁ ነው። ሰምና ወርቅ ነው። እንደዚህ የሚል ነው የሽልማት ጥያቄ። አትክልት ብተክል በጓሮ እንደ ዋዛ ዳሽ የሚል ነው መጨረሻ ላይ ያለው። አትክልት ብተክል በጓሮ እንደ ዋዛ ዳሽ የሚል ነው እና ዳሹ ሙሉ ነው። ዳሹ ውስጥ ምን አለ? ሰሙ አለ፣ ወርቁ አለ፣ ህብር ቃሉ አለ። እሱን ለዩ የሚል ነው እና መልሱ እንደዚህ ነው። አትክልት ብተክል በጓሮ እንደ ዋዛ እያየ የማያልፈው ቀጣፊው ሰው በዛ የሚል ነው እና ህብረ ቃሉ ያለው እያየ የማያልፈው ቀጣፊው ሰው በዛ የሚለው ላይ ነው። በተለይ ቀጣፊው ሰው በዛ የሚለው ላይ ነው ሰሙም ወርቁም ህብረ ቃሉም ያለው። ቀጣፊው ሰው በዛ ነው እና ምንድን ነው እንግዲህ አትክልት ብተክል በጓሮ እንደ ዋዛ እያየ የማያልፈው ቀጣፊው ሰው በዛ ምን ማለት ነው? ዝም ብለው እያዩ ማለፍ ሲገባቸው ትንሽ ቆረጥ እያደረጉ ቆረጥ እያደረጉ ይዘው ይሄዳሉ፣ እየቀጠፉ ያንን አትክልት ነው። ሰሙ ይሄ ነው ሰሙ። ወርቁ ደግሞ ምን አሁን እኮ አስቸጋሪ ነው። ወንድም ይሁን ሴትም ይሁን እነዚህ እንቦቃቅላዎቹን ልጆችንም ሊሆን ይችላል፣ ወይም ደግሞ በመንደር ውስጥ ያሉ አዳጊ ወጣቶች ሴቶችን ሊሆን ይችላል። እነዚህ ገና አዳጊዎቹን እያየ የማያልፈው በዛ፣ ቀጣፊ በዛ፣ አጭበርባሪ በዛ፣ ቀጣፊ በዛ ማለት ነው። ወርቁ እሱ ነው እና ይሄ ነው እንግዲህ
ይሄንን የመለሰ የለም ስለዚህ እኔም እንግዲህ ከመሸለም ድኛለሁ ማለት ነው ብታሸንፉ ግን ደስ ይለኝ ነበር ጌታ ይባርካችሁ ሁላችሁንም ወዳችኋለሁ ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ የዛሬው እዚህ ላይ ያበቃል ይህ የእርሶ የሚተንፍሱ ፕሮግራም ነው ጎማ ሲተነፍስ ለሰው መከራ ነው ሰው ሲተነፍስ ግን ለሰው ልጅ መልካም ነው እርሶ የሚተንፍሱ እና ተንፍሱ በኢሜይል በስልክ በቫይበር በተለያየ ሁኔታ በኢንቦክስ በመሴንጀር ጥያቄያችሁን ተንፍሱ እኔም እግዚአብሔር እንደረዳ ደግሞ መልሱን አመጣለሁ ጸልይላችኋለሁ ጌታ ሁላችሁንም ይባርክ ሁላችሁንም ወዳችኋለሁ ባይ ባይ